ሰላም ተመልካቾች እንዴት ሰንብታችኋል? ዛሬ ከኢንጂነሪንግ መካኒክስ አንድ ፕሮግራም በጋራ ስራለን። ቆይታችሁ ከኔ ጋር እንደሆነ ገብዛችኋለሁ። ጥያቄው እንዲህ ይላል። A force is specified by the vector as shown here in pounds. So calculate the angles made by the force F with the positive x, y and z axis. So we are required to find the angles of the force component or the vector force described by I, J and K directions with the respective x, y and z components. So angle force already defined now. The x component not higher amount ሄዳላችሁ በዋይ በኩል ደግሞ በኔጌቲቭ ዋይ ማለት ነው 160 ሄዳላችሁ በዜድ በኩል ደግሞ 80 ሄዳችሁ ሎኬት ስታደርጉ ኮኦርዲኔት ተነስተታችሁ በኤክስ በኩል 120 በዋይ በኩል በኔጌቲቭ ዋይ 160 በፖዚቲቭ ዜድ ደግሞ 80 ሄዳችሁ ከኦሪጂኑ እስከ አሁን እንደደረስንበት ድረስ መስመር ብታሰምሩ ኤፍ እናገኛችሁ ማለት ነው። ሶ ጥያቄው ምንድነው? ከእያንዳንዱ ከኤክስ አክሲስ ወደ ኤፍ እስከ ኤፍ ድረስ ያለው አንግል ከፖዚቲቭ ዋይ አክሲስ እስከ ኤፍ ያለው አንግል እና ከፖዚቲቭ ዜድ አክሲስ እስከ ኤፍ ድረስ ያለው አንግል ፈልጉ ነው የተባለው ማለት ነው። ዳስ ኢት ፕሮብለም። ሶ ሶሉሽኑን ለመስራት ሁለት ፕሮሲጀር ያስፈልገናል የመጀመሪያው ምንድነው? ማግኒቲዩድን ማግኘት መቻል አለብን። ይሄ እንደምትመለከቱት ያው ኢንተርምስ ኦፍ አይ ጂ ኤንድ ዜድ ኤክስፕሬስ የተደረገው the vector ማለት ነው። magnitude እንደማግኘት just simple so the magnitude of the vector f is the square root of the magnitude of each direction component ማለት ነው። የኮምፖነንቶቹ square ተደምሮ ከዛ ነው ሲወጣ ማለት ነው። ስለዚህ አለም ዘ x 120 ነው፣ አለም ዘ y -160 ነው፣ አለም ዘ z 80 ነው። ስለዚህ እያንዳንዱን ደምረ እያንዳንዱን square አድርገን ከዛ እንደምረውና ከሩት የሚወጣው ቫልዩ ማግኒቲዩድ ይሆናል ማለት ነው። ስለዚህ 215.4 ፓውንድ ይመጣል ማለት ነው። ሶ ዚስ ኢዝ ዘ ማግኒቲዩድ ኦፍ ዘ ፎርስ ማለት ነው። ይሄ ማግኒቲዩድ ዳይሬክሽን ጭምር አካቶ የተጻፈ ነው። ይሄ ማግኒቲዩድ ብቻ ሲገለጽ በዚህ መልኩ ተገለጸ ማለት ነው። ኦኬ ዘ ኔክስት ስቴፕ ኢዝ ዘ ዳይሬክሽን ኮሳይን ስኩዌር ብለት ማድረግ ነው። ዳይሬክሽን ኮሳይን ቅድም ያላቸው አንግሎችን ለማግኘት ነው። cos of theta x cos of theta y cos of theta z dn እናገኛለን። ከዛ ተነስተን ደግሞ ያው ፎርሱን ቴታዎችን ማግኘት እንችላለን ማለት ነው። ሶ ሌታ ስታርት from cos theta x cos theta x ማለት cos of the angle between the x axis and the vector f ማለት ነው። ስለዚህ ይሄ ፎርሙላ ምንድነው? fx over f ነው ማለት ነው። ሪዛልታንት ነው ስለዚህ ያ ሪዛልታንት ማግኒቲዩድ ነው ስለዚህ ማለት ነው። ስለዚህ fx ማለት በx በኩል ያለው አማውንት 120 ነው እንደ i ማለት ነው። እና f ደግሞ ሪዛልታንቱ 215.4 ታገኝተናል 0.557 ይሄ cos theta x ነው። so theta x ማለት cos inverse theta x equals cos inverse of 0.557 ይሆናል። እሱን ስትሰሩት 56.2 ዲግሪ ይሆናል። ስለዚህ ይሄ ቬክተር ከፖዚቲቭ ኤክስ አክሲስ ጋር ያለው አንግል ከፖዚቲቭ ኤክስ አክሲስ 56.2 ዲግሪ ሜዥር ስታደርጉ በኤክስ በኩል ይሄን ኤፍን ታገኙታላችሁ ማለት ነው። ኦኬ በአንዱ በቴታ ኤክስ ብቻ ግን ዲስክራይብ ማድረግ ስለማንችል 3D ስለሆነ ማለት ነው። በዋይ በኩል ያለው ደግሞ ልክ እንደዚሁ የዋይ ማግኒቲዩዱ -160 ነው። and the resultant or the magnitude of the vector as a whole is 215.4 ነው። እዛ እናካፍልና -0.743 ይመጣል። ሶ ቴታ ዋይ ማለት ኮስ ኢንቨርስ ኦፍ -0.43 ነው 138 ዲግሪ ይመጣል። ይሄ ማለት the angle measured from positive y axis to f is 138 ዲግሪ ማለት ነው። በx በኩል 56.2 ሄደን እናገኘዋለን። በy ከy axis ስንነሳ አንግሉ ማለት ነው 38 ዲግሪ ሄደን እናገኘዋለን። አሁን የዜዱን ዲተርማይን ማድረግ ነው። in the same way cos theta z is given by the magnitude along the z axis divided by the magnitude of the whole vector 215.4 ስታከብሩ 0.371 መጣ። ስለዚህ theta z ማለት cos inverse of this amount ማለት ነው 68.2 ነው። ስለዚህ f ባጭሩ በx በኩል 56.2 በy 138.6
በዚህ ደግሞ ፍሮም ፖዚቲቭ ዜድ 68.2 ዲግሪ ሜጀር ስታረው ታገኛለህ። አሁን እነዚህ ሶስት ሜጀርመንት ከተጠቀምን ኤግዛክትሊ አንድ ፖይንት ኦር አንድ አክሲስ ነው ያሳየን። ስለዚህ ኤፍን ዳይሬክሽኑን አወቀነው ማለት ነው። ሶ እነዚህን አንግሎችን ነበር ፈልጎ የተባለው። በዚህ መሰረት አግኝተናል ነው ተመልካቾች። በቀጣይም ተጨማሪ ፕሮብለሞችን እንሰራለን። ሶ ሌሎችም ቻናል እንዲመለከቱ ልትጋብዟቸው ሊንክ እንድትልኩላቸው ሰብስክራይብ ሼር እንድታደርጉ ጋብዛችኋለሁ። ለዛሬ ስኩላችን እንሰራለን።